ፊደል ቋንቋ በተለያየ አርዕስት የምናዘጋጃቸውን ዝግጅቶች በመከታተል የአማርኛ ቋንቋን ይማሩ። በቀላሉ መጻፍ ለመጀመር በመጀመሪያዎቹ ፊደላት ብቻ ቃላትን መመስረት ክፍል 7 ቻናላችንን ሰብስክራይብ ላይክ እና ሼር በማድረግ ቤተሰብ ይሁኑ። Become a family by subscribing, liking, and sharing our channel. Ra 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 ka ka Ra ka ka ረበሸ ረበሸ ረከሰ ረከሰ ረዘመ ረዘመ رجم رجم رجب رجب رجف رجف رشنا رشنا ربربا ربربا رفرف رفرف ركك ربشة ركسة رزمة رجمة رجبة رجفة رشنة ربربة رفرفة رجة رجة رسرس رسرس رغطة رغطة رطب رطب رفد رفد رجع رسرس رغط رطب رفد ارسم يساتفو በፕሮግራሙ ላይ ያላካተትናቸው እናንተ የምትታወቋቸው ቃላቶች ካሉ በሐሳብ መስጫው ላይ እንድትጽፉልን በአክብሮት እንጠይቃለን። እርሶም ይሳተፉ። በሚቀጥለው ፕሮግራም ክፍል 8ን ይዘንላችሁ እንቀርባለን። ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ ይሁኑ። Become a family by subscribing, liking, and sharing our channel. Fidel Quanqua. Fidel Quanqua.
በተለያየ አርዕስት የምናዘጋጃቸውን ዝግጅቶች በመከታተል የአማርኛ ቋንቋን ይማሩ። በሚቀጥለው ፕሮግራም ክፍል 8ን ይዘንላችሁ እንቀርባለን።